ኢትዮጵያ ያላትን የውሃ ጸጋ ቁጥራ የትኛው ተፋሰስ ለምን ተግባር ይሆናል ብላ ለይታ ታውቅ ይሆን? ለአሳ እርባታ፣ ለኃይል ማመንጫ፣ ለመጠጥ ውሃ፣ ለመስኖና ለሌላው በጥናት የተለየ እምቅ አቅም ያላቸው ተፋሰሶች የትኞቹ ይሆኑ? 12 ተፋሰሶች ያላት ኢትዮጵያ ከሶስቱ በቀር ሌሎቹ ድንበር ተሻጋሪ እንደመሆናቸው የሚታዩት ባለም አቀፍ መርህና ህግም ጭምር ነውና በዚህ ዙሪያስ ያሉ መብቶች ተተንትነው ተለይተው ይሆነይ? አምባሳደር አስፋው ዲንጋሞ የውሃና ኢነርጂ ሚኒስትር ዴታ ናቸው። ባሉን 12 ተፋሰሶች ውስጥ ያለ ሀብት ምንድነው ምለውን ለይተን ለማወቅ ይችላል። ይሄን ለይተን ያወቅነው ሀብት በቅደም ተከተሉ የትኛው ቶሎ ወደ ኢኮኖሚ መለወጥ ይችላል፣ ወደ ገንዘብ መለወጥ ይችላል፣ በዛ ገንዘብ ሌላ የኢኮኖሚ እድገታችን ሊያፋጥን ይችላል ለሚሉ ጥናቶች ተጠንተዋል። እነዚህ ጥናቶች ማስተር ፕላን በሚባሉ ጥናቶች የተጠቃለሉ ናቸው። ያው ማስተር ፕላን በሚጠናበት ጊዜ በአንድ ተፋሰስ ውስጥ ያሉትን ሀብቶች በሙሉ ነው የሚመዘግበው። የኤነርጂ ሀብት አንዱ ነው። የፊሸሪ ሀብት አለ፣ የግብርና ሀብት አለ፣ የማዕድን ሀብት አለ፣ የላይፍ ስቶክ ሀብት አለ፣ የእርሻ ሀብት አለ። እነዚህን በሙሉ የያዙ ሀብቶች ተመዝግበው ይገኛሉ። በእነዚህ ተፋሰሶች ለኤሌክትሪክ ኃይል ማመንጫነት የበለጠ አቅም ያላቸውን የመለየቱ ሥራ የቅድሚያ እንደተሰጠውም ይናገራሉ። ኢትዮጵያ ይህንን የት ምን አቅም አለኝ የሚለውን የመለየት ሥራን መስራቷ ሌሎች የውሃ ተጋሪ ሀገራትን እንዳላስደሰተም አምባሳደር አስፋው ይናገራሉ። ይሄ እንቅስቃሴ መጀመር በውሃው ተጋሪ አካላት ጋራ ግጭት ውስጥ የሚከት ሆኖ ተገኝቷል። ያው የዓለም አቀፍ ህጎች የሚመለከቱት ጉዳይ ነው። አብዛኛው የኢትዮጵያ ተፋሰስ ካሉን 12 ተፋሰስ ሶስቶቹ ሰሚ አሪድ ናቸው ወይም አሪድ ናቸው። ከሌሎች ሀገሮች ጋር እንጋራለን። እነዚህም አንዱ ደናክል የሚባለው ከኤርትራና ከጅቡቲ ጋር የምንጋራው ነው። ጨዋማ የሆነ ትንሽ ውሃ ነው ያለው። አይሻ እና ኦጋደን ከሶማሌ ጋር የምንጋራው ነው። በተወሰነ ደረጃ አይሻ የሚባለው የጅቡቲን ክፍል ይነካል። እነዚህ ተፋሰሶች ደረቅ ተፋሰሶች ናቸው። ሲዝናል ውሃ ነው የሚኖርባቸው። ከዛ ውጪ ሁለት ተፋሰስ ወይም ሶስት አገር ውስጥ የሚቀሩ ናቸው። እነዚህም አንዱ አዋሽ ነው። አዋሽ ያው በከፍተኛ ደረጃ ወደ ልማት የዞረ ብዙ የመስኖ ስራዎች የተሰሩበት የሃይድሮፓወር ፕሮጀክትም የሆነ ለመጠጥም የሚውል ለከብትም ለሰውም ጥቅም ላይ የሚውል ወንዝ ነው። ከዛ ባሻገር የሪፍት ቫሊ ሌክስ የምንላቸው አገር ውስጥ ያሉ ናቸው። እነዚህ አገር ውስጥ ሌክስ ጥናት የተጠናላቸው ቢሆንም ለመጠጥ ሊውሉ የማይችሉ የሚውሉም ከሆነ በጣም ከፍተኛ ወጪ አውጥተህ ትሪት የምታደርጋቸው ሀብቶች ናቸው። ከዚህ ውጪ የኦሞ ጊቤ ተፋሰስ ከአንድ ሁነኛ መቋጫ ላይ ያልደረሰ ኢትዮጵያ በሀገር ውስጥ የሚቀር ተፋሰስ ነው ብላ የምትከራከርበት መሆኑን ነግረውናል። ኦሞ ጊቤ አገር ውስጥ የሚቀር ነው እያልን ነው? አይ አይደለም፣ ዓለም አቀፋዊ ነው የሚል ደግሞ ክርክር አለ። በዛ በኩል እኛ አገር ውስጥ የሚቀር ነው የሚል ያው ለልማቱ ጋሬጣ እንዳይሆን ዓለም አቀፋዊ እሹም ሆኖ እንዳይቀርብ በኢትዮጵያ ቴሪቶሪ ውስጥ በገባው ሐይቅ ውስጥ ነው የሚገባው። ዞሮ ዞሮ የቱርካና ሐይቅ ወይም ሩዶልፍ ሐይቅ የምንለው ጋ ሄዶ የሚቀር ስለሆነ የአገር ውስጥ ብለን እንነጋገራለን። ሌሎች ደግሞ አይ አይደለም፣ ይሄ ኢንተርናሽናል ውሃ ነው የሚል ቀርቧል። ከዛ ውጭ ያሉት ወንዞቻችን በሙሉ ኢንተርናሽናል ናቸው። ከዚህ ውጭ ያሉት ተፋሰሶች የኢትዮጵያን ድንበር አልፈው የሚፈሱ ናቸው። ወደ 80% የሚሆኑትም ወደ ምዕራብ ይፈሳሉ። አምባሳደር አስፋው ትልቁ ለኤሌክትሪክ ኃይል፣ ለእርሻና ለመስኖ፣ ለሌላውም ሥራ የሚሆነው አቅም በእነዚሁ ተፋሰሶች ውስጥ መኖሩን በጥናት ለይተናል ይላሉ። ከመደብ ጀምሮ እስከ ባሮ አኮቦ ድረስ። ስለዚህ እነዚህ አባይንም ይዞ በናይል ሲስተም ውስጥ የሚገቡ ወንዞች በመሆናቸው በዚህ አካባቢ ላይ ያጠናናቸው ማስተር ፕላን ጥናቶች የሚያሳዩት ከፍተኛ የሆነ በኦርደር ብናስቀምጥ የኤነርጂ ማመንጨት ብቃት አላቸው። የኢሪጌሽን ማዕድኖች በእነዚህ አካባቢዎች አሉ። ያው እንደምታውቁት በቤንሻንጉል አካባቢ ላይ፣ በወለጋ አካባቢ ላይ፣ በዚህ በአማራ ክልል በርካታ ማዕድኖች የወርቅም ሆነ የብረት ብረት ብቻ ሳይሆን የከሰል እና ሌሎች ማዕድናት ኦልሬዲ ተዘርዝሮ የተቀመጡ አሉ። የፊሸሪ ፖቴንሻል አለ፣ የእርሻ ፖቴንሻል አለ። ከሚሊዮን በላይ የሚቆጠር ሄክታር
ኢሪጌሽን መጠቀም የሚቻል አለ። በነዚሁ ተፋሰሶች ውስጥ የሚሰሩ ስራዎች ባለም አቀፍ ህግና መርህ የሚታዩ መሆናቸውን ያነሱት ሚኒስትር ዴታው እስካሁን ባለው አትተከሙም የሚል ህግ በአለም ላይ አለመኖሩን ያነሳሉ። ዓለም አቀፍ ህጎችም እኛን የሚከለክሉን አይደሉም። ሶፋር የሚከለክሉን እስካሎኑ ድረስ እኛ በጋራ እንልማያልን እንብ ለምል አካል ደሞ አቅማችንን አጠንክረን የሚቀርብን ነገር ቢኖር ብድር ማግኘት እንጂ በአገር ውስጥ ሀብት ማልማት እንደምቻል የዳሰ ግድብ የሚያሳይ ነው ነው። አብረንን ተባብረን እንደግ እንጂ አልን እንጂ ሀብታችንን ሌላው እየተጠቀመ የበይተ መልካች እንሁን የሚል ህግ የለም። በጥናቱ መሰረት የምናስባቸው ፕሮጀክቶች ለጎረቤትና ለተፋሰሱ አባል ሀገራት እንዲሁም ለዓለም አቀፉ ማህበረሰብ እናስረዳለን። ያንን መረዳት የማይችሉ ከሆነ ግን የህዳሴውን ግድብ በጀመርንበት መንገድ ሌሎቹንም በራሳችን ኃይል መስራት እንቀጥላለን ብለውናል። በአዲስ አበባ በሀገር በከተማው ገበያው ሽያጭም 100% በዩቲዩብ ቻናል ነው። ማራኪ ፕሮግራሞችን ተመከታተል ጀምሩ ዘንድ ቃው ተሽከርካሪው መሬቱ መኖሪያ ቤቱ ጋብዛለን። ዋት ባለበት ዋጋ ማታገኝም ዛሬ ተሸጠበት ዋጋ ነገ ጥፋድጎ ሊገኝ ይችላል። የኑሮ ድነቱ ጣራ የነካ ነው። ግሽበቱ ሽቅቦቷል። የውጭ አገር ገንዘብ ምንዛሬው ግራም አጋባት ደረጃ ላይ ደርሷል። ይበገበያው የሚታየው ምስቅልቅሎሽ መንሲና መዳኒቱ ምንድነው? ሸገር በዚህ ጉዳይ ላይ ሐሳባቸውን እንዲያጋሩት የቢዝነስ አማካሪውን አቶ ከፈለኝ ኃይሉን ጠይቋቸዋል። ማክሮ ኢኮኖሚውን የሚቆጣጠሩ መንግስት መሆኑን የሚያስታውሱት አቶ ከፈለኝ የግሽበቱ ምክንያትም አብዛኛውን የሀገሪቱን ሀብት የሚያንቀሳቅሰው ራሱ መንግስት መሆኑን ያስረዳሉ። መንግስት የሚያወጣቸው ፖሊሲዎች የሚወስዳቸው ምርጫዎች ስራን ከማቀለጣጠፍ ይልቅ ቁጥጥርን መሰረት ያደረጉ መሆናቸው ለችግሩ መባባስ በመክንያትነት ይነሳሉ ብለዋል አማካሪው። የንግድ ስርዓቱ የገንዘብም በተለይ የውጭ ጉዳይ ምንዛሪ ቁጥጥርን ያሰፋ መምጣቱ ዜጎች ላይ መተማመን እንዳይኖር መረጋጋት እንዳይኖር እጃቸው ላይ ያለው የብር የመግዛት አቅም እየተዳከመ መምጣት ገንዘባቸውን ወደ ሌላ ቦታ ላይ ለማድረግ እንዲገደዱ ያደረጋቸው ይመስለኛል። አሁን በከተማችን ውስጥ ውድድር አይታይም። ውድድር ሳይሆን የሚታየው ሸሚያ ነው የሚታየው። ይሄ የመነጨው እንግዲህ ሀብት በተለይ ማይክሮ ኢኮኖሚው ሀብት በመንግስት ቁጥጥር ስር በመሆናቸው የተነሳ ከዛ ውስጥ ተሳታፊ ለመሆን ወይም ተካታች ለመሆን ዜጎችና መንግስት ኢንተራክት እያደረጉ ይመስለኛል። ያ ሁኔታ ደግሞ አለመረጋጋትን የፈጠረ አለመተማመንን የፈጠረ እና ዜጎች በያዙት በጨበጡት ገንዘብ በጨበጡት ንብረት ላይ ያላቸው እምነት የተሸረሸረ መምጣት ይህን ነገሮች የፈጠሩ ይመስለኛል። በአንድ በኩል ደግሞ ኢኮኖሚው ይሄ አየር ባየርና መሰረትን ያልያዘ የማፈትለክ ነገሮች ይታዩበታል። በድንበር ላይ መጨመሩ የሚታመነው የቁም እንስሳት የመዳኒትና ሌሎች ሸቀጦች ንግድ ገበያው እንዲማታ በር መክፈቱንም የቢዝነስ አማካሪው ያነሳሉ። መንግስት ገበያውን የሚመራበት የሚያስተዳድርበትና የሚቆጣጠርበት ህግ በየጊዜው መለዋወጡ ለገበያው ተገማች አለመሆንና መረበሽ ከፍተኛ አስተዋጽኦ እንዳለው አቶ ከፈለኝ ኃይሉ ጠቅሰዋል። ገንዘብ ሚኒስቴር የሚያወጣቸው ህጎች፣ ገቢዎች የሚያወጣቸው ህጎች፣ ጉምሩክና ገቢዎች የሚያወጣቸው ህጎች በጣም ተቀያያሪዎች ናቸው። እነዚህ ህጎች መቀያየራቸው እነዚህ አሰራሮች መቀያየራቸው ሰዎችን ለማይገመት ግምት ዳርጓቸዋል። ምን ማለት ነው? ነገ ምን ሊመጣ እንደሚችል ምንም ሊመጣ እንደማይችል አታውቁም። ስለዚህ ዛሬ ተነስቶ ገቢዎች ከዛሬ ጀምሮ ይሄንን ቃል ማስገባት አትችልም ብሎ ሊከለክል ይችላል። ነገ ደግሞ እንደዚህ ሊል ይችላል። ከነገ ወዲያ ደግሞ እንደዚህ ሊል ይችላል። ስለዚህ በጣም ተለዋዋጭ ከመሆናቸው የተነሳ ለ30 አመት አይደለም ለ2 አመትና ለ3 አመት የሚቆዩ ህጎች ይሉን። ስለዚህ ተጠባቂነት የለም፣ ተገማችነት የለም። ለንግዱ ማህበረሰብም ሆነ ለማንም ለዜጎች በከተማችንም ውስጥ ሆነ በምንም በየትኛውም ጉዳይ ላይ ለሚወጡ ፖሊሶች ምንም ምንገምተው ነገር የለም። በክፍለ ከተማ እንኳን ራሱ መቼ መታወቂያ እንዲሰጥ እንደሚችል፣ መቼ ሊከለከል እንደሚችል፣ መቼ ግንባታ ፈቃድ ሊፈቀድ እንደሚችል፣ መቼ ሊከለከል እንደሚችል ምንም የምታውቀው ነገር የለም። በተፈቀደ በሶስት ቀን ውስጥ ሊዘጋ ይችላል። ያለው ተለዋዋጭነት ዜጎችንም ተረጋግተው እንዳይመጡ ሆኗል። እና እንዲረጋጋ ከተፈለገ መንግስት 10 ጊዜ ለክቶ 1 ጊዜ መቁረጥ የሚባለው እናላለ በደንብ አስቦበት መጪነቱን ታስቦ የሚጎዳውን ታስቦ የሚያመጣውን ነገር ታስቦ 10 ጊዜ ለክቶ 1 ጊዜ ለረጅም ጊዜ ሊቆይ የሚችል ዜጎችን በሚወጡት ፖሊሲዎችና አሰራሮች ረጅም ጊዜ ሊለወጥ ሳይችል ሊሰራ እንደሚችል ገምተው በዛ ታሳቢ አድርገው እቅዳቸውንም ፕላናቸውንም ሮራቸውንም በዛ እንዲሆኑ ማድረግ ያስፈልጋል። እና
ይሄ የሚመነጨው ከምናየው ነገር ነው። ጠቅላላ ህዝቡ የሆነ ነገር ያል ዛሬ የሆነ ነገር ከለከላል ነገ ይመጣል ነገ ይፈቀዳል ነገ እንደዚህ ይሆናል። ስለዚህ አንዳንድ ነገሮችን መንግስት ሲያወጣ ነገ ይቀይራሉ ኮቶ ምናምን የሚባል ነገሮች አሉ። ሲሪየስ የሆኑ ህጎች ሲወጡ አይ መንግስት ይቀጥልበታል ብለ ነው ነገ ይተወዋል ምናምን ይባላል። እንደተባለውም ሊቀር የሚችልበት ድር ሰፊ ነው። ለገበያው የተሳከረው ለማደር ደላሎች ስማቸው ሲጠቀስ ይስማል። ደላላነት ትልቅ ሙያ መሆኑን የሚያስረዱት የቢዝነስ አማካሪው በኢትዮጵያ ግን ደላላነት ገበያውን እንድረብሽ ያደረገው የተፈጠረው መደላድል ነው ብለው ምሳሌ ጠቅሰው ያስረዳሉ። ቲማቲምን እንሰድ። ቲማቲም እርሻው ላይ ያለው ገበሬ ካመረተ በኋላ ወደዛ ውስጥ አይሱዙ መግባት አይችልም። ዋጋ የሚወስነው ደላላ ነው። ይሄንን እንዲወስን ያደረገው ማን ነው? እነዛን ወጣቶች እንደዚህ እንዲያደርጉ ያደረጋቸው ማን ነው? ስራ አድል በሚባል ፈጠራ በሚባል እዛ አካባቢ በጉልበት መንግስት አደራጅቶናል ወይ እኔ ካላወቅኩኝ አትሸጥም ብለው ገበሬውን ይህንን ነገር መሀል ጣልቃ እንዲገቡ የፈቀደላቸው ሲስተሙ ነው። ገበሬው መብት የለውም፣ ያመረተውን ምርት ዋጋ የመወሰን መብት የለውም። እንዲወስንለት ያደረገው ሌላው ሰው ነው። አለበለዚያ ማሳውን አልፎ የሚመጣው አይሱዙ አይመጣም። እነዛ ሰዎች ከእንትን ካላሉ ማንም አይሱዙም ደፍሮ አይገዛም። ዝም ብለህ ሄደህ ከገበሬው ጋር ቀጥታ ብትገዛ በሚቀጥለው ቀን አትጭንም። ይህንን ነገር ስርዓት አልበኝነትን የተፈጠረው በየበቃ አካባቢው ልክ አውራጆች ተብለው በየአካባቢያችን እንደሚያስቸግሩን ልክ እንደዛ ይህንንም ሜንታሊቲውን ራሱ አስተሳሰቡንም የፈጠረው ሲስተሙ ነው። ደላሎች ሚና እዚህ ቦታ ላይ ሻጭና ገዥን ማገናኘት ነው፣ ኢንፎርሜሽን መሸጥ ነው። እሱ ራሱ የቻለ ትልቅ ስራ ነው። የሚገባቸውንም ክፍያ አግኝተው መውሰድ እንዲችሉ ባይዘው ለገዥም የሚወስኑት እነሱ ናቸው። የፈለጉትን የመጥቀም የፈለጉትንም የመጉዳት አለ። አንድ ብቻ አይደለም ሰንሰለቱ ነው። የሚታየውን የገበያ መበለሻሸት ለማስተካከል ከፍተኛ ኃላፊነት ያለበት መንግስት መሆኑን የሚያስረዱት አማካሪው በተለይ ሁሉም ከሀገሪቱ ሀብት እኩል ተጠቃሚ የሚሆንበትን አሰራር መንግስት ማመቻቸት ዋናው የቤት ስራውና ለችግሩም ውድ ሸገር ቤተሰቦች ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን ሰብስክራይብ እንድታደርጉ እንጋብዛለን። እናመሰግናለን። በኢትዮጵያ ክልል የመሆን ጥያቄዎች ከቅርብ ጊዜ ወዲህ እየበዙ ነው። የማንነት ጥያቄዎች እየጎሉ መምጣትና በለውጥ ሂደት የተፈጠሩ መነቃቃቶች ለዚህ አስተዋጽኦ አድርገዋል ተብሎ ይጠቀሳሉ። ሲዳማና ደቡብ ምዕራብ ኢትዮጵያ ክልል መሆናቸውም የውድድር ስሜት ፈጥሯል የሚሉ ሰዎች አሉ። በነባሮቹ ክልሎች ውስጥ የተካተቱ ብሔሮች፣ ብሔረሰቦችና ህዝቦች በማንኛውም ጊዜ የየራሳቸውን ክልል የማቋቋም መብት አላቸው የሚለው የኢትዮጵያ ህገ መንግስት ድንጋጌ ታክለውበት ሁኔታው አሳሳቢ ሆኖ የሚታያቸው ብዙ ናቸው። ህገ መንግስቱን መሰረት አድርገው የሀገራችን 76ቱን ብሔረሰቦች ክልል እንሁን ካሉ መከልከል አይቻልም፣ ይሄ ደግሞ ለአስተዳደር ከባድ ነው ሲሉም ይሰማሉ። በእርግጥ ግን ኢትዮጵያ 76 ክልሎች ሊኖሯት ይችላል። ጉዳዩ ውስጥ በሚባለው ደረጃ ያን ያህል አሳሳቢ ነው። በአዲስ አበባ ዩኒቨርሲቲ የህዝብ አስተዳደርና ልማት አመራር ትምህርት ክፍል መምህር የሆኑት አቶ ጫላ ሐምዲሳ አይመስለኝም ይላሉ። አሁን በፌዴሬሽን ምክር ቤት ተመዝግቦ ያሉ ብሔረሰብ ቁጥር 76 ነውና 76 ብሔረሰብ ክልል ከመሰረተ 76 ክልል አድሚኒስትሬቲቭሊ በጣም ኮስቲ ነው የሚሆነው፣ አን ማኔጀብል ነው የሚሆነው ነው የሚል ነው። አስቸጋሪ ነው የሚሆነው ነው። እውነት አስቸጋሪ ሆናል 76 ከተመሰረተ። ግን 76 ይመሰረታል ወይ ብለህ ተጠይቅ እስቲ። ታንጀብል ኤቪደንስ እናቅርብ ከተባለ ኤቪደንስ የለም። ለምሳሌ አንድ ኤግዛምፕል ላነሳልህ እችላለሁ። ይሄ ክልል በሚጠየቅበት ጊዜ ጋሞ አካባቢ ያለው አርባ ምንጭ አካባቢ ያለው የጠየቁት ኦፕሽን አለ። ድሮ ጋሞ ጎፋ ውስጥ የምኖር ህዝቦች አንድ ላይም ብንሆን ችግር የለብንም ብሎ ራሳቸው ምክር ቤቱ አስቀምጠዋል። ያ ማለት እስከ 20 የሚደርሱ ብሔረሰቦች አንድ ላይ ተሰብስቦ ክልል መስረት ይፈልጋል ማለት ነው። በደቡብ ምዕራብ ኢትዮጵያ እንግዲህ የህዝቦቹን ቦት እኔ ሮንግ ነው ለማለት ምንም ኤቪደንስ ስለሌለኝ ህዝቡ ጂኦግራፊካሊ ስለምንቀራረብ እንደ ሀዋሳ እንደ መሄድ ስለማያርቀን አትሊስት በቃ ሀዋሳ ከምንሄድ አብረን አንድ ክልል መስረት ብሎ መስርቷል። 6 የሚሆኑ ዞኖችና ልዩ ወረዳዎች ናቸው። ዞኖቹ ውስጥና ልዩ ወረዳዎች ደግሞ አናሳ ብሔሮች አሉ፣ ሰው ብዙ የማይጠራቸው። ስለዚህ እስከ 10ና ከዛ በላይ የሚሆኑ ብሔረሰቦች አንድ ላይ ክልል መስርቷል። ሌሎች ጋም ስንሄድ አፋር ጋም ትግራይ ጋም አናሳ ብሔረሰቦች አሉ። ጥያቄ ያነሱ አይኖሩም ለማለት አይደለም ግን እንደው 76 ክልል አይመሰረትም ለማለት ፈልጌ ነው። ቀልል አድርግ ያለ ገደብ ብታስቀምጥ ራሱ 76 ክልል አይመሰረትም። የኢትዮጵያ ህገ መንግስት ከ27 ዓመታት በፊት ሲጸድቅ 9 ክልሎችንና 2 የከተማ አስተዳደሮችን ይዞ እንደነበር ያስታውሱት አቶ ጫላ፣ ያኔ የነበረው የሀገራችን አጠቃላይ የህዝብ ቁጥርም አሁን ካለው በጣም ያነሰ እንደሆነ ተናግረዋል።
አሁን ላይ ክልል እንሆን ብለው እየጠየቁ ያሉ ዞኖች ከአስር እንደማይበልጡ ጠቅሰው ቢፈቀድላቸው አጠቃላይ የኢትዮጵያ ክልሎች ብዛት ቢበዛ 20 ቢሆን ነው ብለዋል። ኢትዮጵያ ለሚያክል አገር ደግሞ 20 ክልሎች ብዙ የሚባሉ አይደሉም ሲሉ ተናግረዋል። ለምሳሌ አሁን ኬንያ ቢታይ ወደ 39 ካውንቲ ነው ያላት። በህዝብ ብዛት ከኛ ሀፍ አካባቢ ናቸው። አሜሪካ 50 ስቴት አላት። ስለዚህ እንደው እኛ እንደ ቤልጅየም እና እንደ ስዊዘርላንድ አይደለም ራሳችን መቁጠር ያለብን ከህዝብ ቁጥር አኳያ ማለት ነው። ስለዚህ እስከ 20 የሚደርሰውን ክልል መያዝ አሁን ካለውን ፍትጋ፣ አሁን ካለውን ፍሪክሽን፣ አሁን ካለው መንግስት ላይ ከሚፈጥረው ጫና፣ አሁን ካለው አጀንዳ አርጎ ከማራገብ አንጻር ሲታየው እኔ ችግር አለው ብዬ አላስብም። አሁን ኢትዮጵያ 120 ሚሊዮን ህዝብ ማለት በጣም ትልቅ ህዝብ ነው። ባዚህ ከናይጄሪያ ቀጥሎ ሁለተኛ ነበር በአፍሪካ ምድርና አሁን አውሮፓ ውስጥ ብትሄድ ምናልባት ራሽያ ነች። ከራሽያ ውጭ በኢትዮጵያ ልክ ቁጥር ያለው ህዝብ የለም። አንዳንዶቹ ክልሎች እኮ ያላቸው ህዝብ ቁጥር እኮ እንደ ሀገርም ጭምር ነው ከሌሎች አንጻር በምናይበት ጊዜ ማለት ነው። ስለዚህ እንደው የሰጋን ያክል ስጋት ነው ብዬ አላምንም። ክልል መሆን በህገ መንግስቱ የተረጋገጠ መብት ስለሆነ ለአንዱ ፈቅዶ ለሌላው መከልከል አይቻልም የሚሉት አቶ ጫላ በአንዳንድ መንገዶች ግን እንዲህ አይነት ጥያቄዎች እንዳይበረታቱ ማድረግ እንደሚቻል ተናግረዋል። ስቲል ግን አሁንም ኤክሰስ 76 ባይሞላ ኤክሰስ እንዳያልፍ ምን መደረግ አለበት ብለህ ብትለኝ እኔ ፕሮሲጀራር ነው የማስቀምጠው። ምክንያቱም መብት ስለሆነ መብትን ለአንዱ ሰጥተህ አንተ ትችላለህ አንተ አትችልም ማለት ስለማይቻል ፕሮሲጀራር፣ ለምሳሌ ስቴት ስትመሰርት የተወሰኑ ቤዚክ ሰርቪሶችን ለዛ ሶሳይቲ መስጠት አለብህ ብለህ ማለት አለብህ። ለምሳሌ የማኖሪ መብት መጠበቅን፣ ቤዚክ ሰርቪሶችን መስጠትን፣ ይሄ በጀት ጉዳዩ ሊሆን ይችላል። ስለዚህ ያንን ካልቻለ ቤዚክ ሰርቪሱ መስጠት ባለመቻሉ በራሱ ጊዜ ነው የምተው። አሁን ግን ባለው ሁኔታ ምንድን ነው ዛውት ኤዲ ኮንዲሽን ሰብሲዲ አገኛለሁ፣ በሰብሲዲ ፕሮቫይድ አረጋለሁ ነው። ግን ሰብሲዲውን ደግሞ ራሱ እንደዚህ አይነት ህግም የለም። 100% የምትፈልገውን ዲማንድ በሰብሲዲ በፌዴራል በጀት ሰብሲዲ ይሟላልሃል የሚል የለም። ስለዚህ በዚህ ሁኔታዎች ራሱ ስለሚቆም ህዝቦች መካከል በጊዜያዊነት የሚነሱ ችግሮችን ህዝቡ አብሮ መኖር ችግር አለበት ብዬ አላምንም። ባዘ በማቃለል በቀበሌ ደረጃ በጣም ስሞል የሆነውን ህዝብ በቀበሌ ደረጃ ራሱ እንዲያስተዳድር፣ አንድ ወረዳ ቴሪተሪ ላይ የሰፈረውን ህዝብ ደግሞ በወረዳ ሌቨል ራሱን እንዲያደራጅ፣ ሌላውን በዞን እንዲያደራጅ፣ በወረዳ በተደራጀ ደግሞ ዞኑ ውስጥና ክልል ውስጥ ውክልና እንዲኖረው፣ ክልሎቹ ውስጥ ያሉ ደግሞ ፌዴራል መንግስት ውስጥ ፍትሐዊ የሆነ ውክልና እንዲኖራቸው ካረግ ገፊ ምክንያቶችን ካስቀረ እኔ ይህን አጀንዳ ልናልፈው እንችላለን ብዬ ነው የምወስደው። ግን ሊያድልኝ የሚፈልገው ነገር ምንድን ነው? 76 ክልሎች ይፈጠራሉ የሚል ስጋት እኔ የለኝም። ክልሎች ከተዋቀሩ በኋላ የግድ አንድ አይነት አደረጃጀት ሊኖራቸው ይገባል የሚል እምነት እንደሌላቸውም አቶ ጫላ ተናግረዋል። ሰፋ ያለ የቆዳ ስፋት ባላቸው ክልሎች ዞን፣ ወረዳና ቀበሌ እያለ መዋቅሩ ሊወርድ እንደሚችልና አነስተኛ የህዝብ ቁጥርና የቆዳ ስፋት ስላላቸው ግን ይሄ ላያስፈልግ እንደሚችል ጠቅሰዋል። ነገር ግን አንድ ነገር ደግሞ አለ። ክልሎች አደረጃጀት ነሳል ተመሳሳይ መሆን የለበትም። ለምሳሌ አሁን ኦሮሚያና ሀረሪ ብንወስድ ሁለቱ ጫፍ ላይ ያሉትን ኦሮሚያ በህዝብ ቁጥር አንደኛ ነው፣ ሀረሪ በህዝብ ቁጥር የመጨረሻ ደረጃ ላይ ያለ ነው። እና ኦሮሚያ ጋር ትሄድ ዞን አለ፣ ወረዳ አለ፣ ቀበሌ አለ። ሀረሪ ጋር እንደዛ ማደራጀት አይጠበቅብህ። ነሳል ክልልና ቀበሌን አደራጅተህ ቀጥታ ቀበሌዎች ለክልል ተጠሪ ማድረግ ትችላለህ። ይሄ ምን ያደርጋል? አነሳል አድሚኒስትሬቲቭ ታይሮችን ይቀንስና ኮስት ይቀንስልሃል። ሌላውን ደግሞ ሁለት ሌቨል ልታረግ ትችላለህ፣ እንደ ክልሉ ህዝብ ቁጥርና እንደ ጂኦግራፊው ስፋት ማለት ነው። የሀረሪ ብትወስድ ሁሉም ሰው ከሴንተሩ ምን ያክል ቃል ብለህ ብትል ችግር ስለሌለው አብዛኛው ስራዎች ሴንተር ላይ ማድረግ ትችላለህ። ኦሮሚያ ላይ ግን ሴንተር ላድርግ ብትል ሞያሌ ያለው ህዝብ እስከ ክልሉ ማዕከል ድረስ መጥቶ አገልግሎት ላገኝ ካለ አይሆንም። ስለዚህ አገልግሎት አሰጣጡ ወደ ዲሴንትራላይዝ ደግሞ መሆን አለበት፣ ህዝቡና ቴሪቶሪው ሰፋ ያሉ አካባቢዎች ማለት ነው። ይህን በማድረግ አድሚኒስትሬቲቭ ኮስቶች መቀነት ይቻላል። ዩኒፎርም ሳይሆን ዩኒፎርም ያልሆነ አደረጃጀትን በመፍቀድ ማለት ነው። የአደረጃጀት ጥያቄዎች የፌዴራል ስርዓት በሚከተሉ ሌሎች ሀገሮችም በየጊዜው ሲነሱ እንደሚታይ አቶ ጫላ ለሸገር ተናግረዋል። ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን ሰብስክራይብ እንድታደርጉ እንጋብዛለን። እናመሰግናለን። ለመንግስታቱ ድርጅት እንደ ፖሊሲ አውጪ አካል የሚቆጠረውና ድርጅቱ ከያዛቸው አካላት አንዱ የሆነው ጠቅላላ ጉባኤ በቅርቡ መካሄዱ ይታወሳል። የኢትዮጵያ መንግስት በውስጥ ጉዳይ ሳቢያ በምዕራባውያንና በአሜሪካ መንግስት ጫና እየተደረገብኝ ነው ብሎ ዲፕሎማሲያዊ ጥረቱን ባበረታበትና በዚህ ወቅት በተደረገው የመንግስታቱ ድርጅት ጠቅላላ ጉባኤ ላይ ተገኝቶ ምን አትርፎ ይሆን? ጉባኤው ከሁለት ዓመታት በኋላ ገጽ ለገጽ የተደረገ ከመሆኑ አኳያ ምን መልክ ነበረው የሚሉና ሌሎች ተያያዥ ነጥቦችን በማንሳት ሸገር በጉባኤው ላይ የነበሩትን የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር መለስ አለምን ጠይቋል። በቅድሚያ የጠየቅናቸው ከብዙ ችግሮች በኋላ በተደረገው ጠቅላላ ጉባኤ ላይ የኢትዮጵያ ተሳትፎ ምን ይመስል ነበር የሚል ነው።
በእኛ በኩል አራት አይነት ተሳትፎ ነበር ብሎ ማለት ይችላል። አንደኛው በክብርት የፌዴራል ፕሬዚደንት አለወርቅ ዘውዴ በተባበሩት መንግስታት ድርጅት ትራንስፎርሚንግ ኤጁኬሽንስ የሚባል ወይም የትምህርት ለውጥን በተመለከተ በቀጥታ በበይነመረብ ንግግር ያደረጉበት ነው። ይሄ ትልቅ ስብሰባ ነው። ትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋም ተሳትፈውበታል። ሁለተኛው ክቡር የፌዴራል ምክትል ጠቅላይ ሚኒስትር እና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን የመንግስታችንን ፖሊሲ ንግግር ያደረጉበት ነው። ከፖሊሲ ንግግሩ ውጭ 20 አካባቢ ከሚሆኑ የሀገራት የውጭ ጉዳይ ሚኒስትሮች፣ ምክትል ሚኒስትሮች ወይም ሚኒስትር ዴታዎችም እና የተባበሩት መንግስታት ድርጅት የተለያዩ አካላት የዓለም ቀይ መስቀል ማህበር አመራሮች ጋር ተገናኝተዋል። በጎንዮሽ በተካሄደ የሁለትዮሽ ውይይት እንግዲህ በአመት ውስጥ ሊካሄድ የሚችል ስብሰባ ነው። በአንድ ሳምንት ውስጥ ማካሄድ የተቻለው በአንድ ጊዜ በአንድ ቦታ በተለያዩ ጉዳዮች ላይ ይህን ያህል መሪዎችን ማግኘት በራሱ ትልቅ የዲፕሎማሲ ስኬት ተደርጎ ነው የሚወሰደው። በእኛ በኩል የሀገራችንን ገጽታ የተሻለ ለማስረዳት እድል ያገኘንበት እንደሆነ እንገነዘባለን። ለሁለት ዓመታት ያህል በኮቪድ ወረርሽኝ ምክንያት ገጽ ለገጽ ተገናኝተው መነጋገር ያልቻሉ የሀገር መሪዎች አሁን የተገናኙት በዓለም ላይ የፖለቲካው ጉዳይ በጦዘበት፣ የተባበሩት መንግስታት የዘላቂ የልማት ግቦች ትግበራ ብዙ እክል ባየለበት ወቅት፣ እንዲሁም ከዚያም በላይ የኒውክሌር የጦር መሳሪያ ስጋት ባየለበት ጊዜ የተደረገ ስብሰባ ነው ሲሉም አምባሳደር መለስ ያብራራሉ። የዘንድሮን የተባበሩት መንግስታት ጠቅላላ ጉባኤ ካለፉት የሚለየው አንድ ሶስት አራት ነገሮችን ማንሳት ይቻላል። ከኮቪድ በተጨማሪ በዓለማችን የምግብ የነዳጅ ችግር በገጠመበት ወቅት ሀብታሙም ድሃውም ሀገር እኩል በተቸገረበት በተፈተነበት ወቅት የሚካሄድ ስብሰባ መሆኑ፣ አራተኛው በጂኦ ፖለቲካው በኩል በትላልቆቹ ሀገሮች መካከል ትልቅ መሳሳብ እየታየ ያለበት የኒውክሌር ስጋት ደመና ዳግም ያንዣበበበት ጊዜ ነው። ኢትዮጵያ በጠቅላላ ጉባኤው ላይ የመንግስቷን አቋም ከማሳወቋ በተጨማሪ የሁለትዮሽ ውይይቶችን ከሀገራት ጋር አድርጋለች አሉት አምባሳደር መለስ የቻይና መንግስት ባዘጋጀው የዓለም የልማት ሐሳብ ላይ በውጭ ጉዳይና በመከተል ጠቅላይ ሚኒስትር ደመቀ መኮንን አማካይነት ተሳትፎ ነበረን ብለዋል። የቻይና መንግስት ባዘጋጀው የዓለም የልማት ኢኒሼቲቭ ላይ ተሳትፎ ነበረን። ክቡር ምክትል ጠቅላይ ሚኒስትሩ ንግግር አሰምተዋል። የቻይና መንግስት በዚህ መድረክ ላይ ከመደበው 4 ቢሊዮን ውስጥ ለልማት የሚውል ኢትዮጵያ ተጠቃሚ የምትሆን ይሆናል። የኢትዮጵያ ልዑክ በኒውዮርክ ቆይታው ሁለት ዋና ዋና ጉዳዮችን መስራቱንም አምባሳደር መለስ ያብራራሉ። ሁለት ዋና ዋና መድረኮችን አዘጋጅተናል። በኢትዮጵያ ልዑካን በኩል ኒውዮርክ በሚገኘው የኢትዮጵያ ቋሚ መልክተኛ ጽህፈት ቤት በኩል አንደኛው የአረንጓዴ አሻራ መድረክ ነው። ይሄ የአረንጓዴ አሻራ ከመነሻው ጀምሮ አሁን የሄደበትን ርቀት ለማሳየት እድል ያገኘንበት ነው። ሁለተኛው ደግሞ የሰቆጣ ቃል ኪዳን የሚባል መድረክ ነው። የልጅነት መቀንጨርን ለመከላከል በኢትዮጵያ በኩል የተደረገውን ጥረት እና የተገኘውን ውጤት ሌሎች አፍሪካ ሀገሮች የተጋሩበት ነው እና በአጠቃላይ ውጤታማ ነበር ማለት ይቻላል። የመንግስታቱ ድርጅት ጠቅላላ ጉባኤ ባዘጋጀው ስብሰባ ላይ የተገኘው ኢትዮጵያ ልዑክ የሀገሩን ወቅታዊ ሁኔታን ዓለም እንዲያውቅለትና ያልተገባ ተጽዕኖና ጫናን በመተው በድርጅቱ መርህ መሰረት ከሀገራት ጋር ያለውን ግንኙነት እንዲያጠነክር መጠየቁንም ሰምተናል። የመንግስታቱ ድርጅት ከጠቅላላ ጉባኤው በተጨማሪ የጸጥታ ምክር ቤትን፣ የኢኮኖሚና ማህበራዊ ምክር ቤትን በስሩ የያዘ ሲሆን እንዲሁም በመንግስታቱ ድርጅት ስር የነበሩ ሩና በሞግዚት አስተዳደር የሚመሩ ግዛቶች ምክር ቤትን የያዘ ነው። በመንግስታቱ ድርጅት ስር የነበሩና በሞግዚት አስተዳደር ሲከታተላቸው የነበሩ ግዛቶች እንደ ሀገር ራሳቸውን ማስተዳደር ከጀመሩ በኋላ ተልእኮ ያበቃው ከ28 ዓመታት በፊት ነው። የመንግስታቱ ድርጅት እነኚህን ተቋማት በመያዝ በዋነኛነት ከሀገራት ጋር ያለውን ግንኙነት ማጠንከሩ ይነገራል።